ምግብ አምሮናል አሁንኑ ሄደን እንብላ አሁን 20 ደቂቃ እኮ በፊት ነው ይበላነው አይ ግዴልሽ መብላት አለብ እባክህን ዛሬ እንኳን በሰላም እንተኛ እባክህ ያዘፈንዴ ነበር ፍቅሬ ጌ ወይ ወዴት ነው የምትሄደው ቆያ ደግሞ አስጨንቀሻለሁ ብዬ የባለፈው ፈተና በርግጥኛት ይወደቅሽ ይመስለኝ አሁን በዚህ ሰዓት እሱን ማንሳት ምን አስፈልጋ you know what chocolate chocolate ነው ያማረን አራጽም ነው በጌታ ስም ፍቅሬ ዘፈኛ የኔ ዓለም ኦ ደግሞ በእናትሽ ነገ ጧት ስትነሺ ወንዶንሽ ብትነሺ ምን ታስቢያለሽ በዚህ ነው እንተኛው ኒና ፍቅሻለሁ ማታው ሙሉ እንደዚህ ነው የምናድረው አንሴ ምደመራን ሰንተ ነው ኤ 2 ቢ 2 ሲ 2 ዲ 2 ሲሞን አለበት መሳይ ያለው ስልክ ይያለው የመኪና ቁልፍ ይዛል መኪና ቁልፍ ይያለው ግዲ መልካም ቀን እንግዲ አይ ላቭ ዩ ወድሻለሁ አለ ኦፍ ኮርስ አንቺ ነው ታዲያ ሌላ ማን ነው ለምን ወድሻለሁ ትለኝ ምን አርገ ምን አረጋል ስለምወድሽ ነው አምስት ያረለሽ እንዴ ማማት ሙት ከዚህ ቤት አትወጣ ምን አድርገ ነው አይ ላቭ ዩ አልከኝ ነው ፕሊዝ ምን አድርገ ነው ቶ ለለኒ ቶ ምን አድርገ ነው አይ ላቭ ዩ አልከኝ ምን አድርጋል ምን አረግ ያለው ወድሻለሁ ስላልኩኝ አው እነዚህ መብለ በደረቁ ወድሻለሁ አንተ ምን አድርገ ምን አድርገ ያስፈልጋል ይሄ ኮአሜሪካ ነው አሜሪካ ነው እዚ ተባለ የተለመደ ነገር ነው በቀን 10 እናም ነው የሚባለው አይ ኒ አሜሪካዊ ባል ስንት ሰዓት ነው አልቀረም እንዴ? ምኑ? ሰዓት ጠይቆ መጀንጀን ነው? እንደዛ ካሰብኩት አይደለም ትክክለኛ ሰዓት ነው ተረዳ። ኦኬ ነው ደሞ አስጭኝ አድርገው ይይ። የት ነው የምትገባው? ወዲሽ ውስጥ ለነገር ወዲ ያለሽ አትመስል። ለምን ሻይ ቡና አንድ? ስንት ሰዓት ነው? ሰዓት 6:20 6:20 ገና ነው። እዛ ሰዓት ደርሷል? ደርሷል ምሳል ጋብዝሽ እዚህ ቤት ውስጥ ያረጋጣል እንዴ ተጋብዝከኝ ደስ ይለኝ ወራጅ አለ ወራጅ አለ እኛ በአደባባይ አይደለም እየተዋረድን ያለ ነው ወራጅ ኦኬ ምሳል ጋብዝሻለሁ ስቀልድ ነው ልጫውት አንዳ ጫውት ነው ልጫውት አሳልፈኝ ጫውቱን ቀረብኩ ወራጅ አስወራጅኝ ይቅርታ ልጫውት ሰላም በደርግ ጊዜ አንዱ መንገለ ይወጣ ኢያ ፓውደ ምለ ታዛ ሳውታው አንተ አፍን ዘግተህ ቁጭ ብለህ አሰው ኢያ ፓውደ ምለ አስገቡት መጨረሻ ላይ አስገቡትና መንገ መጣ ታየውና ዋው አለ መንገን ታቆታላችሁ ምንድነው የምትለው አለ ኢያ ፓውደ ኢሰፓውደ ማለት ጭራሽ እኔ ብደግምካ ጠራቸውና በሏል ሄድሴት አርጉለት ለሶስቱር በዚህ ያፓ በዚህ ሲባብላቹ ከፈቱለት ለሶስቱር እንዳይነቀል ይሄን ይስማ ተባለ እሺ አለ ለሶስቱር በዚህና በዚህ ያፓ ኢሰፓ ያፓ ኢሰፓ ያለ ሰማና በሶስቱሩ ተፈታ ለከ ተፈታ በኋላ መንገለ ያፓውደ ኢሰፓውደ ምሲል የነበረው ሰውዬ መንገለ ይወጣ ኤያፓ ኢሴፓ ገረሚ ብራዘር አልቆሎት ነበር ምንድነው አይመለከቱም የምን ገበር ነው ተራችሁት አህ በልብስ ማስጫ ገመድ አቃችሁ ልገሉኝ የልብስ ማስጫ ገመድ የማንክንድ ነው የልብስ ማስጫ ገመድ ከፊል ለፊታቸው የተወጠረው ነው በልበልበል ይሄን ገመድ እናንሳልኝና ቆጣሪውን አሳየኝ እሺ እንዳይጠልፎት አሁን እኛ ጋር ምን ይገኛል ብር እንደ ድሮ አንሰበስብ እኛ ጋር ያለው አሁን ቁጥር ብቻ ነው ምን ያደርግልኛል